Hello, hi, እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ምን መሰላችሁ? ሽንብራ በቲማቲም ነው። በጣም ተወዱታላችሁ። ቀላልና ምርጥ ስራ ነው። ቶሎ የምትሰሩት በቀላሉ የምትሰሩት ምግብ ነው። ምን እንዳለኝ ይገልጻል። ፍሬሽ ቲማቲም አለኝ፣ ሽንብራ አለኝ። ሽንብራ የቆርቆሮ ይቅርታ የቆርቆሮን ተጠቀሙት። የቆርቆሮ ተጠቀሙ በደንብ አርጋችሁ ጠቡ ብያለሁ። እዚህ ጋር ደግሞ ሽንኩርት አለኝ፣ እዚህ ጋር ጨው አለኝ፣ እዚህ ጋር ቺሊ ፓውደር አለኝ። እዚህ ጋር ደግሞ የበርበሬ ዱቄት መጠቀም ትችላላችሁ። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እነዚህ ናቸው። በጣም ቀላል በጣም ምርጥ ነው። ዘይት ያስፈልገናል። ወደ አሰራሩ እንሄዳለን። እሺ መጥበሻ ወይም ድስት አላችሁ። ከዛ በኋላ ዘይት ጨምራላችሁ። ዘይታችሁ ትንሽ ይግራል። ከዛ ሽንኩርታችንን ለ3 ደቂቃ እንጠብሳለን ማለት ነው። ከዛ ቀጣዩን አብረን እናያለን። በጣም ትወዱታላችሁ። ለ3 ደቂቃ በኋላ እንገናኛለን። እሺ ነጭ ሽንኩርት እንጨምራለን። 2 ደቂቃ እናበስላለን። እሱን እንጠብሳለን። ከዛ ቀጣዩን አብረን እናያለን ማለት ነው። ሻው ምን እንጨምራለን? ቲማቲማችንን እንጨምራለን። ከዛ ቅመሞቹን እንጨምራለን ማለት ነው። ፊሉን እንጨምራለን። ጨው እንጨምራለን። አሁን ይሄንን ለ5 ደቂቃ በደንብ አድርገን እንጠብሰዋለን። ቲማቲሙ ፍርስ ብሎ ሙምት ብሎ በጣም መጠበስ አለበት። 5 ደቂቃ በኋላ ቀጣዩን አብረን እናያለን። ትወዱታላችሁ። እሺ ይኸውላችሁ ቲማቲም ነው በስሎ እንደዛ ይፈጫል። ውሃ ሰጥቶናል። ቲማቲማችሁ ውሃ ማይሰጥ ከሆነ ምን ታደርጋላችሁ? ውሃ ትጨምራላችሁ። ምን ጨምራለሁ መሰላችሁ? አሁን ሽንብራን ጨምራለሁ። ሽንብራን ለ6 ደቂቃ በደንብ አድርጌ አበስለዋለሁ። ከዛ በኋላ በጠረጴዛ ዙሪያ እንገናኛለን ማለት ነው። ለ6 ደቂቃ በደንብ አድርጋችሁ ትጠበሱት። ከዛ በጠረጴዛ ዙሪያ እንገናኛለን። የበሰለ ነው ራሱ የቆርቆሮ ስለሆነ በቃ 6 ደቂቃ በቂው ነው። እሺ ይኸውላችሁ በጣም አሪፍና ሲምፕል ቀላል የሆነ ስራ ነው። በፈለጋችሁት መመገብ በዳቦ በሩዝ በፈለጋችሁት መመገብ ትችላላችሁ። የዛሬ የሽንብራ በቲማቲም ይሄን ይመስል ነበር። ቼል ያለው በጣም ጣፋጭና ምርጥ ምግብ ነው። ሰርታችሁ ተመገቡ። በሌላ ስራ እስከምንገናኝ ለዛሬ የነበረ ሰርታችሁ ተመገቡ። ቻው